እላችኋለሁ ክርስቶስ ብሏልና ዛሬ ደግሞ እግዚአብሔር እንደዚህ ነው የሚለኝ ትቀበላላችሁ አሜን እስቲ መንፈስ ይሞላብኛል ሚል ሰው ቅባት በላያችሁ ላይ ይመጣል አንድ ሰው ጮሆ ቀባሎ ይበል እስቲ ማን ነው መቀባት የሚፈልግ እዚህ ውስጥ ዋው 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 የእግዚአብሔር መንፈስ ዛሬ ይቀባችኋል አሜን እውነት ነው ማለትችሁ እግዚአብሔር አምላክ በመንፈሱ ቅባት ያገኛችኋል አሜን ጠላቶቻችሁ ደግሞ ከላያችሁ ላይ ይነሳሉ አሜን ይሁን የሚል ሰው ሳባርጉ አሹ ያድናል ጌታ አሜን ክብር ሁሉ ለጌታ ይሁን አሜን አሁን የሆነ ሰው እንደሆነ ነገር ተለውጦ ነው የሚወጣው ዛሬ እስኪ አንድ ሰው ጮሆ ለውጣሎ ይበላ የዛሬ ተቀይሬ ነው የሚሄደው በሉ ዛሬ ተለውጬ ነው የሚሄደው በሉ የሆነ ነገር አንድ ሰው ላይ አያለው ዛሬ እግዚአብሔር አምላክ የሆነ ነገር ያረጋል የሚል ሰው እዚህ ውስጥ አለ እዚህ ውስጥ ምክንያቱም እግዚአብሔር አምላክ የሚያገኘው የናንተን እምነት ነው እግዚአብሔር ይባረክ ከሰማይ አንዳንድ ጊዜ አዳዲስ ነገሮች ሲመጡ በቀጥታ ወደ ሰው ልብ ነው የሚመጡት ወደ ሰው ልብ ሲመጡ ውስጣቸው ያለ እምነት ካለ የመጣው ነገር ሲገናኘው ነው እናንተ ታምራት የሚሆነላችሁ ሲመጣ ግን እዚህ ውስጥ ባዶ ከሆነ መጥቶ ወደ ጠራው ወይም ወደ ጸለየላችሁ ሰው ነው የሚመለሰው ግን የተዘጋጀ ሰው ካለ ከሰማይ አሁን አንድ ነገር መጥቶ አንተን አንቺን ያገኛል አንድ ሰው ጮሆ አሜን ይበላ የእግዚአብሔር ልጅ ኢየሱስ ይባረክ አሜን ወገኖቼ መንፈሳዊነትና ኃይማኖትን ሰው መለየት አለበት መጀመሪያ እስቲ ጆቻችሁን አንሶ ጌታ ሆይ አይኔን ክፈት በሉ ባሪያህ ይሰማልና በሉ ተናገረኝ አንድ ሰው አሜን ይበል አሜን በዚህ ዘመን ስሙኝ በዚህ ዘመን ፌስቡኩን ብታዩት ዩቲዩቡን ብታዩት ሰውየው ዘማሪ ነበር አሁን ዘፈን አወጣሎ ይያለ ነው ለምን ይመስላችኋል ይወላችሁ መንፈሳዊ ካልሆናችሁ እናንተ ራስዎ አይቀርላችሁም የሆነ ጊዜ የቀን የጊዜ ጉዳይ ነው እንጂ ራሳችሁን ዓለማዊነት ወይም በዓለም ኢንተረስት ውስጥ ልታገኙት ትችላላችሁ እንዴት ብሎ ግን ሰው በእግዚአብሔር ፊት እግዚአብሔርን አውቃለሁ የሚል ሰው እንዴት ብሎ ወደ ዓለም እንደዚህ ባለ ፍጥነት ይሄዳል ደግሞ እዛ ሄዶ ማስተር ለመሆን ያስባል አይቻለም ለዚህ ነው ኤርሚያስ ቃሉ በአጥንቶቻችን ውስጥ ይነዳል እንዴት ብለን እግዚአብሔርን እንክዳለን እንዴት ብለንስ እግዚአብሔርን እንተዋለን የእግዚአብሔር ቃል በመንፈሱና በአጥንቱ ውስጥ የሚነድ ሰው መንፈሳዊ የሆነ ሰው ፈጽሞ አይታሰብም እንደውም የእግዚአብሔር ቃል ሲናገር የእግዚአብሔር የሆኑት ኃጢያትን አያውቁምና ነው የሚለው አይደለም መሐል ላይ ገብቶ ዘፍናለው እንደዚህ ያደርጋለው ማለት አይደለም ኃጢያትን ራሱ አያውቁም ነው የሚለው ለምንድነው ይሄንን ቃል የምትነግረን ካላችሁ ሰው መንፈሳዊነት ካልገባው አንደኛ መንፈሳዊ ጥቅም አያገኝም ወይም አይቀባም ወይም ሰማይን አያይም ወይም ደግሞ ሁለተኛው ኃይማኖተኛ እንደሆነ አንዴ ወደ ዓለም ሲገባ አንዴ ከዓለም ሲወጣ አንዴ ወደ ዓለም ሲገባ አንዴ ከዓለም ሲወጣ ነው ህይወቱን የሚያገኘው ዛሬ ግን ለሁሉ መልስ የሚሆን የሰማይ ዓለም ቅባት በኢየሱስ ስም በላያችሁ ላይ ጠራሎ እስኪ አንድ ሰው ጮሆ ቅባት ይበል ባካችሁ ዛሬ እኔ ለአንድ ሰው ዛሬ የተዘጋጀ ሰው ማየት ፈልጋለሁ ገና መናገር አልጀመርኩም አንድ ሰው ግን እንደው የተንገበገበ ሰው ያባቴ ቤት ያባቴ መንፈስ የሚል ሰው የእግዚአብሔር ረሃብ ያለበት ሰው ብድግ ብሎ ቅባት ብሎ ይጮሃል ዛሬ አሜን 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 የእግዚአብሔር ቃል በኤፌሶን ላይ ያለውን ቃል ነግራችኋለሁ ኤፌሶን ምዕራፍ ዋው የሆነ ነገር እየሆነ ነው ምዕራፍ 5 ላይ እንደዚህ ይላል መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይህ ማባከል ነው ሲ መንፈስ ይሙላ ምን ይሙላ መንፈስ ይሙላባችሁ እንጂ በሉ እስቲ በወይን ጠጅ አትስከሩ በሉ አሜን አሁን በወይን ጠጅ መስከርና መንፈስን ምን ያገናኘዋል እንዳትሉ ትንሽ ነገር ልንገራችሁ ሰው
በወይን ጠጅ የሚሰክረው መቼ ነው? መቼ ነው? አንድ ብርጭቆ ሲጠጣ አይደለም፣ ሁለት ብርጭቆ ሲጠጣ አይደለም። እየጠጣ ሙልት ሲል ሰውየው ምን ይላል? ይሰክራል። ከሙላት ጋር ነው የተያያዘው ማለት ነው ስካር። ልክ እንደዚሁ ሁሉ በመንፈስ ቅዱስ እንድትሞሉ ልክ ይሄ ለስካር የሚያደርሰው የመጠጣት አይነት ሰው የሚወስደው አይነት ልክ እንዲሆን እግዚአብሔር አምላክ በመንፈስ ቅዱስ ኃይል ውስጣችሁ ጥቅ ብሎ እንዲሞላ ይፈልጋል። አሜን አላላችሁም? አንድ ሰው ዛሬ አንድ ሰው እስቲ በእግዚአብሔር መንፈስ መሞላት ፈልጋለሁ የሚል ሰው እጆቹን አንስቶ እግዚአብሔር ሆይ በሉ እስቲ መንፈስህ ይሙላኝ። አሜን። ለምንድን ነው ካላችሁ ይሄ የማይታየው ዓለም ወይም መንፈሳዊው ዓለም የሰውን ፍጥረት ወይም ሰዎችን የሚያገኝ ዓለም ነው። እግዚአብሔርም በመንፈሱ ያገኝሻል፣ ካገኘ ይሞላሃል። መዝሙር 89 ላይ ባሪያዬ ዳዊትን አገኘሁት በቅዱስ ቅባት ምን አልኩት? ቀባሁት። እግዚአብሔር ሲያገኝ ቤት አይደለም የሚሰጥ መጀመሪያ። እግዚአብሔር ሲያገኝ በፍጥረት ዓለም ያለውን ነገር አይደለም የሚሰጠው። እግዚአብሔር ሲያገኛችሁ መጀመሪያ የሚሰጠው ቅባቱን ነው። እስቲ ለእግዚአብሔር መገኘት የሚፈልግ ሰው፣ ለእግዚአብሔር ያልተገኘ ሰው ጠቅላላ ሃይማኖተኛ ነው። እንደገናም ደግሞ ሃይማኖተኛ ሰው የእግዚአብሔር ጠላት ነው። ታውቃላችሁ፣ ሃይማኖተኛና ስጋዊ ሰው ለእግዚአብሔር ጠላት ነው። ዓለምን የሚወዱ የእግዚአብሔር ጠላት ናቸው ነው የሚለው። ዩ አር ዘ ኢነሚ ኦፍ ጋድ። ከእግዚአብሔር ጋር ጠላት ከሆናችሁ ለእግዚአብሔር መንግስት፣ ለቤቱ ስራም አትመቹም። እጆቻችሁን አንሱ። እግዚአብሔር ሲያገኛችሁ ብቻ። አንድ ሰው እጆቹን ያንሳ። ጌታ ሆይ በሉ እስቲ ዛሬ አግኘኝ በሉ። ጮክ በሉን። እጆቻችሁን አንሱን። ዛሬ በሉ እስቲ እኔን አግኘኝ። ቅባትህ በሉ በላዬ ላይ፣ መንፈስህ በሉ በእኔ ላይ እንዲሞጣ እንዲሞላብኝ እፈልጋለሁ። አግኘኝ በሉ በኢየሱስ ክርስቶስም። እግዚአብሔር ያገኛቸዋል። እስኪ አንድ ሰው ጮሆ እግዚአብሔር ያገኘኛል ይበል። አሜን። ይህ መንፈሳዊ ዓለም ምን የሚያደርግ ነው? የሚያገኝ ዓለም ነው። ለምሳሌ እግዚአብሔር ልክ እንደሚያገኘው የጨለመውም ዓለም ሰዎችን ያገኛል። ለምሳሌ የአጋንንት መንፈስ ሰዎችን ያገኛል፣ ሰዎችን ይይዛል። ልክፍት ሰዎችን ምን ይላል? የሚያገኝ ነው። ሰው በእንደዚህ አይነት ተጻራሪ መንፈስ ሲገኝ፣ በመንፈሱ ሲያዝ ይታሰራል። ያኛውም የሚያገኝ ነው፣ ይሄኛውም መንፈስ ዓለም የሚያገኝ ነው። ግን አንድ ነገር ነግራችኋለሁ። በመንፈሳዊ ዓለም በተለይ በእግዚአብሔር የብርሃን ዓለም ሰው ካልተገኘ በቀጥታ የእግዚአብሔር ጠላትና ሃይማኖተኛ ነው የሚሆን። የተሞላ ሰው በእግዚአብሔር መንፈስ ውስጥ ያለ ሰው የእግዚአብሔር ቅባት ያለበት ሰው በፍጹም በእግዚአብሔር መንግስት ላይ ወይም በእግዚአብሔር ላይ ጠላት ሆኖ ሊነሳ አይችልም። እግዚአብሔር አምላክ ወገን ይፈልጋል። ወገኖቹ ደግሞ የተሞሉ ናቸው። እግዚአብሔር አምላክ ያልሞላው ሰው የእግዚአብሔር ጠላት ነው። ዛሬ ከእግዚአብሔር ጋር መፍሰስ የሚፈልግ እግዚአብሔር አምላክ የሆነ ነገር ላዩ ላይ እንዲያመጣ የሚፈልግ ሰው እጆቹን ያንሳ። ጌታ ሆይ በሎ እኔ ዛሬ በሎ መቀባት ፈልጋለሁ። ያንተ ወዳጅ መሆን ነው የምፈልገው። ጠላት መሆን አልፈልግም። ስለዚህ ዛሬ በሎ ቀባኝ። አንድ ሰው ጮሆ ቀባኝ ይበል። ኢየሱስ ክርስቶስ ጌታ ነው። አሜን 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 አሜን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሰው መንፈስ እንዲሞላ ምንድን ነው መሆን ያለበት? አንዳንድ ሰዎች የእግዚአብሔር መንፈስ በብዙ ይሻሉ፣ ግን አሁንም እግራቸው አመጽ ዓለም ላይ ነው ያሉ። እጆቻችሁን አንሶ እግዚአብሔር ከአመጽ ዓለም ይጠብቃችሁ። አንድ ነገር ልንገራችሁ። ሮሜ ምዕራፍ 6 ላይ እንደዚህ ይላል። ስለ ጸጋ ብዛት ይናገራል። 5 ላይ 6ኛው ላይ ስትሄዱ ጸጋ ስለበዛ በኃጢአት ጸንተን እንኖርን? አይደለም። ከእንግዲህ ወዲህ በአዲስ ሕይወት እንድንመላለስ ለኃጢአት የሞትን እኛ ይላል። አንድ ነገር ልንገራችሁ። ለኃጢአት የሞትን እኛ ብሎ እኛ ሞቱን እንመስል ዘንድ ከክርስቶስ ጋር በጥምቀት ምን እንላለን? እንቀበራለን። ትንሣኤውን በሚመስል ትንሣኤ ደግሞ ከክርስቶስ ጋር ምን እንላለን? እንነሳለን። ስንት ሰው እዚህ ተጠምቋል? እስቲ የተጠመቀ ሰው በውሃ የተጠመቀ እስቲ እጆቻችሁን አንሱ። አሜን። ዋው! ኦልሞስት ሁሉም ሰው ተጠምቋል።
ይወላችሁ ሰው በውሃ ተጠመቀ ማለት ለኃጢአት ሞተ ማለት ነው። እስኪ አንድ ነገር ልንገራችሁ። መንፈስ ቅዱስን የምትፈልጉ ከዚህ እንጀምራለን። እስኪ አንሱ እጆቻችሁን። ታንክ ዩ። ለኃጢአት መሞት ማለት ምን ማለት እንደሆነ ታውቃላችሁ? ኃጢአት በእናንተ ፊት ቢቀርብ የእናንተ ስብዕናና ማንነት ለኃጢአት መልስ የማይሰጥ መሆን ማለት ነው። ለምሳሌ እቴ ሲጋራ ጭሰሽ ታውቂያለሽ? አታውቂም? አሁን ማን ነው ስምሽ? መታሰቢያ። እህት መታሰቢያ ሲጋራ አጭሳ አታውቅም። እና እህት መታሰቢያ ለምሳ የሆነ ትልቅ ሬስቶራንት ውስጥ ስትሄድ፣ ልክ ሬስቶራንት ውስጥ እንደገባች ሲጋራ ማጨስ ክልክል ነው ቢላት፣ መታሰቢያ ጉዳዩ ነው? ጉዳይሽ ነው? ይፈትንሻል? አይ እንዲህ ቤት እዚህ ቤት ባልመጣው ኖሮ ትያለሽ። ያንቀጠቅጥሻል? ጉዳይሻል? ለምን ጭራሽ ማጨስ የሚባል ነገር ውስጥሽ የለም። ለኃጢአት መሞት ማለት ውስጥህ ያለው ምንም ነገር የገባው ሰው አለ እዚህ ውስጥ አልገባችሁ ማለት አሜን። እስኪ ስለ ሞተ ሰው ልንገራችሁ። የእናንተ ቤተሰቦች አንዳቸው ሞተዋል ልበል። የሞተ ሰው ልጆቹን አንስታችሁ የፈለገ በመጥረቢያ ብትከተክቱት፣ የሆነ የሆነ ነገር ብታረጉት ተነስቶ ለምን ይላል? ይከራከራል? አትንኩ ይላል? እንዴት እንደዚህ ይደረጋል ይላል? ለምን ነው የሚለው? ማይለው ስለ ሞተ። ለኃጢአት መሞት ማለት ነው ስሜት አልባ መሆን ማለት ነው። ልክ እህታችን መታሰቢያ ሲጋራውን ስታየው ስሜት አልባ ነች ለሲጋራው። እንግዲህ ለዝሙቱም፣ ለስድቡም፣ ለወሬውም፣ ለአድመኝተትም፣ ለሁሉም ነገር ሰው ስሜት አልባ ከሆነ ለኃጢአት ምን ብሏል? መጠመቅ ማለት ነው። እንግዲህ ስትጠመቁ ብዙዎቻችሁ አልሞታችሁም፣ አሁንም ክፉ ነገር አለባችሁ፣ አሁንም አድመኝነት አለባችሁ። አንዳንዶቻችሁ አሁንም የዝሙት ዓለም ውስጥ አላችሁ፣ አሁንም ተሳዳቢ ናችሁ። እናንተ የእግዚአብሔርን መንፈስ ለማግኘት ብዙ ጥያቄ ውስጥ ትወድቃላችሁ። ሰው ሁሉ በእግዚአብሔር ቅባት የማይቀባበት ምክንያት አሁንም አልሞተም፣ በሌላ አባባል አልተጠመቀም። ብዙ እኛ ቤተ ክርስቲያን ውስጥ ለምሳሌ ሰዎች ሊጠመቁ ሲሉ ትምህርቱን ሁሉ ከጨረሱ በኋላ የመጨረሻውን ትምህርት ማስተምረው ነኝ። ሰው ስለ ጥምቀት ካልገባው አይጠመቃት። ምን ያደርጋል? ዝም ብላችሁ በቧንቧ ውሃ ውስጥ አትነክሩትም እንዴ? መጠመቅ ማለት ለኃጢአት መሞት ማለት ነው። ሰው ግን አሁንም ተጠምቆ ክፉ ሰው ነው፣ መርዘኛ ነው፣ በእግዚአብሔር መንግስትና ስራ ላይ አመፀኛ ነው፣ የእግዚአብሔርን ስራ ለማፍረስ ሌሊትና ቀን ይሯሯጣል። አልተጠመቀም፣ ክፉ ነው። መጽሐፍ ቅዱስ የያዛችሁ አዲሱ ትርጉም መጽሐፍ የያዘ አለ? ስለ አመፀኞች አንድ ልንገራችሁ፣ ከባድ ነገር። ምሳሌ ምዕራፍ 21 እንደዚህ ይላል፣ ክፉዎችን አመፃቸው ይጠራርጋቸዋል ይላል። ቅን ነገር ማድረግ አይወዱምና። እጆቻችሁን አንሱ፣ እጆቻችሁን አንሱ። ጌታ ሆይ በሉ፣ ክፋትን በሉ ከውስጤ ጥረግና አውጣልኝ። ማን ነው እንደዚህ የሚናገር? እግዚአብሔር ሆይ በሉ፣ የክፋትን ኃይል በሉ ከውስጤ ጠራርግና አውጣልኝ። ክፎች አመጻቸው ምን ይላቸዋል? ይጠራርጋቸዋል። ቅን ነገር ማድረግን አይወዱምና ይላል። አመጽ ከባድ፣ እንኳን የእግዚአብሔርን ቅባት ልትቀበል የጊዜ ጉዳይ ነው። ይጠራርግሃል ማለት ነው። እስቲ መጠራረግ የማይወድ ሰው፣ የማይፈልግ ሰው፣ እኔ አመፀኛ መሆን አልፈልግም ማለት የሚል ሰው እጆቻችሁን አንሶ። ክፉዎች አመጻቸው ራሱ ምን ይላቸዋል? ይጠራርጋቸዋል። ከባድ ጀጅመንት ነው። እጆቻችሁን አንሶ። ጌታ ሆይ በሉ እስቲ፣ እንደ ተጠመኩት ለኃጢአት ሞቼ ለጽድቅ ሕያው መሆን እፈልጋለሁና ዛሬ ክፋትን በሉ ከውስጤ አውጣው። ዛሬ ልንገራችሁ፣ እኔም ምጸልየው ይህን ጸሎት ለጸልዩና መታደስ ለጀመሩ ሰዎች ነው። ክፉዎች እኔ እጄን አይደለም እግሬን ብጭንባቸው የእግዚአብሔር ቅባት ላያቸው ላይ አይመጣም። አንድ ሰው አሜን ይበል። ለምን ቢባል የእግዚአብሔር ጠላት ናቸው። እስቲ አንድ ሰው ብድግ ብሎ ክፋትን እቃወማለሁ ይባል። አንድ ሰው ጮሆ እስቲ ክፋትን እቃወማለሁ ይባል።
በውስጤ ያለውን በሉ ለጨለማ መቆሚያ የሚሆነውን በሉ የክፋትን መንፈስ በሉ አሁን በሉ በኢየሱስ እገለብጠዋለሁ። ዛሬ አንድ ሰው ታጥቦ ተነጽቶ ነው የሚወጣው። አንድ ሰው አሜን ይበል። የእግዚአብሔር ቃል ሲነ በቃሉ ውሃ ታጥባችሁ ይላል። የእግዚአብሔር ቃል ሲመጣ ፈርጅ ነው የሚያረጋው፣ ያጥባችኋል። ጆቻችሁን አንሶ ዛሬ በዚህ በሰማችሁት እውነት ትታጠባላችሁ። ለእግዚአብሔር መንፈስና ቅባት ትዘጋጃላችሁ። አንድ ሰው ጮሆ እስቲ ቅባት ይበል። እኔ ስቅባት ለመናገር መጣብ ይያ አልሄድም። እኔ ስማይን በደንብ በቅባት መርህ ውስጥ ካልሆንክ ዘመንህን ሁሉ በእግዚአብሔር ቅባት ወይም ከእግዚአብሔር ቅባት ጋር ሳትገናኙ እንዲሁ ሰው ላይ እንዳያችሁ ትኖራላችሁ፣ በክፋታችሁ ግን ትጠፋላችሁ። አንድ ሰው ጮሆ ክፋትን ዛሬ እቃወማለሁ ይበል። በኢየሱስ ስም እቃወማለሁ በሉ። አሜን። ስለዚህ የመጀመሪያው ነገር ሰውየው የእግዚአብሔርን ቅባት ለመገናኘት ምን ማረፍ አለበት? ለኃጢአት መሞት አለበት። አጠገባችሁ ያለን ሰው ሞታል ወይስ አሁንም ሕያው ነው በሉት። ለኃጢአት ሕያው ከሆንክ በሉት ባይ ባይ። እንኳን ማን አንገናኝም። ባይ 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 ባይ። አሜን። እስኪ መሞት። እግዚአብሔር ሆይ ጨርሰኝ፣ ለኃጢአት መኖር አልፈልግም። እኔ ውስጤን ጨርሰው፣ የክፋትን ዓለም ከውስጤ ድፋው በኢየሱስ ክርስቶስ ስም። አሜን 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 አሜን። ተናገሩ። ዛሬ አንድ ሰው መቀባት አለበት። ዛሬ አንድ ሰው የእግዚአብሔርን ቅባት መገናኘት አለበት። የሚያምን ሰው ጮሆ ቀባኝ ይበላ ዛሬ። አሜን አሜን። እግዚአብሔር አምላክ ዛሬ ይረዳችኋል። የሆነ ነገር ገብቷችሁ ትወጣላችሁ። አሁን ምነግራችሁ ነገር በዘመን መካከል ከውስጣችሁ አይጠፋም። አሜን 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 አሜን። ኢየሱስ ክርስቶስ የተባረከ ይሁን። እስቲ አሜን በሉ። አሜን። ሃሌሉያ። አሜን። ሁለተኛው የዲዮጥራጥስን መንፈስ ከላያችሁ ላይ መስበር አለባችሁ። አሜን። ዲዮጥራጥስን የሚያቆማን ነው። እሺ እስቲ አንድ ሰው እጆቹን ያንሳና የዲዮጥራጥስ መንፈስ ይበል። ዲዮጥራጥስ ሰው ነው። እሺ የተራራ ስም አይደለም፣ ግን አንድ ሰው ነው። የዳነ የሚባል ሰው ነው። ይህ መንፈስ ያለበት ሰው በፍጹም የእግዚአብሔርን ቅባት አያይም። ዲዮጥራጥስ ማን ነው? እግዚአብሔርን ቃል ሁላችንም ሶስተኛ ዮሐንስ ምዕራፍ 1 ላይ እንዲህ ይላል፣ ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አይቀበለንም። ስለዚህ እኔ በመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያስወጣቸዋል። ዲዮጥራጥስ የእግዚአብሔር መንግስት ጠላት ነው። ሰዎች አንዳንድ ጊዜ በእግዚአብሔር መንግስት ውስጥ የእግዚአብሔርን ቅባት ለመቀበል እንዳይችሉ የእግዚአብሔርን ሰማይ የሚዘጉ ሰዎች አሉ። አንደኛ መንፈሳዊነትንና መንፈሳዊ ሰዎችን አይቀበሉ። አለመቀበል ብቻ አይደለም፣ ሊቀበሉ የሚወዱትን ሁሉ እንዳይቀበሉ ያደርጋል። እጆቻችሁን አንሶ በመጀመሪያ አንድ ሰው የእግዚአብሔርን ነገር መቀበል ከፈለገ እግዚአብሔር አምላክ ጋር ሊያጣለው ከሚችለው አመጽ ሁሉ ዞር ማለት አለበት። ይሄ የሃይማኖት ቤት አይደለም። እጆቻችሁን አንሶ ይሄ የእግዚአብሔር ሀልወት የሚሰራበት ሰዎች ነፃ የሚወጡበት የእግዚአብሔር ቤት ነው። እጆቻችሁን አንሶ ነው የዲዮጥራጥን መንፈስ ዛሬ ረገምኩት። እኔ በኢየሱስ ስም ከልባችሁ ላይ ረገምኩት፣ ከመንፈሳችሁ ላይ ረገምኩት ዛሬ። ይሄንን መንፈስ የአመጽ መንፈስ ዛሬ ማየው ነገር ስላለ ነው። አምላኬ እግዚአብሔር ገልብጦታል። አንድ ሰው ጮሆ ተገለበጠ ይበል እስቲ። አንድ ሰው ጮሆ ተገለበጠ ይበል እስቲ። እግዚአብሔር አምላክ ስሙ ይባረክ። የእግዚአብሔር መንፈስ ፍሎ ልክ እንደሚፈስ ጅረት ውሃ ነው። የጅረቱ ውሃ አይቆራረጥም። ታውቃላችሁ ፍሰቱ አንድ
ግድ ነው በቃ ሁሉ ግን ሹዋ ብሎ ነው የሚፈሰው ግን የእግዚአብሔር መንፈስ ፍሎ አንድ ጊዜ እየተቋረጠ አንድ ጊዜ እየጠበበ አንድ ጊዜ እየሰፋ እንዲሄድ የሚያረጋቸው የእግዚአብሔር መንፈስ ጠላት አሰራሮች አሁን የነገርኳችሁ ናቸው ቸቻችሁን አንሶ ማክሊቭ ራሞዲያ ቫሳ ዛሬ ይሄ መንፈስ ደፍቸው ነው የሚሄደው አንድ ሰው ብድግ ብሎ ያጋንት ዘመድ አይደለም እኔ የእግዚአብሔር ወገን ነኝ የሚል ሰው ብድግ ብሎ የተደፋ ይሆን ይባል እመታዋለሁ በሉ ከተማይቱ ላይ ሰው መብላት የለመደ መንፈስ ነው ይሄ ስራው ልዩ ልዩ ነው እጆቻችሁን አንሶ ሰው አለው የተቀባ የጨለማ ምላስ ያላቸው አምላኬ እግዚአብሔር ዛሬ አይከርስ if i curse curse ነው የሚሆኑት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተገለበጡ ዛሬ መቀባት የሚፈልግ ሰው አየ ውስጥ ሳይዘጋጅ እንዴት ልቀባት ጸልይልሃለሁ አንድ ሰው እጆቹን ያንሳ ዛሬ በሉ እስቲ ያምላኬ ቅባት በላዬ ላይ እንዲመጣ እፈልጋለሁ ይሄ ቅባት በሉ እንዲያልፈኝ አልፈልግም ጌታ ሆይ በማናቸው አንተን በሚያሳዝን መንገድ ላይ ሆኜ እንደሆነ ዛሬ ውስጤን ፈውሰው እልልታ ለጌታ ጭብጨባ ለጌታ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን አሜን ሶስተኛውና ዋነኛው ነገር የጨለማ መንፈስ እንደሚይዝ ማወቅ አለባችሁ አጋንንቱ ሳይወጣ አንተ አትቀባም የጨለማ መንፈስ ከውስጣችሁ ሳይሰበር እናንተ እግዚአብሔርን ቅባት መገናኘት አትችሉም ሰው ማስተዋል አለበት ሰው ሲያስተውል መንፈሳዊ ይሆናል መንፈሳዊ ሲሆን ደግሞ የእግዚአብሔር ቅባት ይመጣበታል እግዚአብሔር ቃል ሲናገር ምሳሌ ምዕራፍ 7 ላይ የመንፈሱን ዓለም ይናገራል መንፈሳዊ ዓለም ላይ ምንድነው የሚናገረው ይሄንን ቃል ላንብብላችሁ ሰው አንዳንድ ጊዜ የሚያነበው ዝም ብሎ ለማንበብ ነው ግን በዛ ውስጥ ያለውን ሪቪሌሽን ወይም መገለጥ ማስተዋል የሚከብድ ይሆናል ለአንዳንዶች ግን ዛሬ አነባለሁ ይወላችሁ መጽሐፍ ቅዱስ በሴት የሚጠራት ነገር ግን ፖዚሽን ወይም ቦታ ያላት የሆነ ቦታዎች ተቀምጣ ሰዎችን ለማጥመድ የምትዘጋጅ መንፈሳዊ ዓለም ላይ ፓርት የተሰጣት ስፒሪት ወይም አጋንንት አለች የእግዚአብሔር ቃል በሴት ያስመስላት እንጂ መንፈስ ዓለም ላይ ሴት ወይም ወንድ የሚባል የለም መንፈስ አካል የሌለው መንፈስ እንደሆነ ሁላችንም እናቃለን ነገር ግን አሰራሯን በሴት የመሰለበት ምክንያት አለ ራእይ ላይ በግንባሯ ላይ የጋለሞቶች እናት የሚል የተጻፈበት የርኩሰት እናት ተብሎ የተጻፈባት ወይም ደግሞ ነብይ ነኝ የምትል የጨለማ ዓለምን ጋይድ የምታረግ በጨለማ ዓለም ላይ ብዙ የምትንቀሳቀስ መንፈስ አለች እቺ መንፈስ የኤልዛቤል መንፈስ የምትባል የኤልዛቤል መንፈስ መገለጫ በጣም ብዙ ነው ይሄን መንፈስ ያልሰበረ ሰው በጨለማ ተይዟል በጨለማ ከተያዘ የዚህ የመንፈስ አሰራር መጠቀሚያ ነው ባለፉት ሳምንቶች በሉል መጠጋ የሚኖር እግዚአብሔርን በሚችል ሁሉን በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርንም አንተ መታመኛ የነህለዋለው የሚለውን የመዝሙር 91ን ሐሳብ እየተናገርኩ ከዛ ውስጥ ዋና ዋና የጨለማ ዓለም አሰራሮችን አምስት ተናገርኩ አንደኛው የሌሊት ግርማ የሚለው ሁለተኛው በቀን የሚበር ፍላጻ ሶስተኛው በጨለማ የሚሄድ ክፉ ነገር አራተኛው የአደጋ መንፈስ አምስተኛው የቀትር ጋኔን እግዚአብሔር አምላክ ነኝ ሁሉ ዳዊት አይቷቸው እንዲረዳቸው ለዳዊት እድል ሰጥቶት ነበርና ከነኚ ሁሉ አትፈራም ብሎ ዘጋው በልዑሉ መጠጊያ ካለ አትፈራም ይበል እንጂ እነኚህ መናፍስቶች ሌሊቱን ለራሳቸው ክፍል ያረጋሉ የጨለማው ዓለም የሚሰራው ከፋፍሎ ነው ለምሳሌ በሌሊቱ ክፍል ብቻ የሚሰሩ ግርማ የሚባሉ መናፍስቶች አሉ የሌሊት ግርማ በቀኑ ብቻ የሚሰሩ ደግሞ ፍላጻ በየደቂቃው የሚወረውሩ መናፍስቶች አሉ ይሄንን ዓለም ያልተረዳ ሰው
ለሊት አንዳንድ ጊዜ ቀን እንዴት ነው ጸሎት ሲባል ቀድም ጸልዬ ነበር ቀን ላይ በጣም ጥሩ ነው ቸርች ሄዳለሁ ምን ለሊቱን ግን ለጨለማ ግርማ የሰጠ ለሌሊት ግርማ የሰጠ ሰው ለሊት አንድ ደቂቃ ተንበርክኮ መጸለይ አይችልም ለምን ይሄ መንፈስ አዚም የሚለቅ ነው በፍጹም ሰዎች እንዲጸልዩ አላህ አያረጋም ከባድ መንፈስ ነው ሰዎች እንዳይበረቱ ያረጋል ምክንያቱም ከቀኑ ይልቅ የሌሊቱን ጸሎት የበረታ ሰው በመንፈስ ዓለም ላይ ገዝቶ ይኖራል ከፍ ብሎ ይኖራል ለዚህ ነው ኢየሱስ ክርስቶስ በሌሊት ሲጸልይ አድሮ ሌሊቱን ሙሉ ሲጸልይ አድሮ ሌሊቱንም በቁጥጥሩ ስር ያደረገ ነው ቀኑን ብቻ አይደለም ሰው ግን በሌሊቱ ላይ መበርታት ስለማይችል ሌሊቱ ላይ ለጨለማ ዓለም ሰጥቶት ሌሊቱን ለጨለማ ግርማ ሰጥቶት የሰላቢ መንፈስ የሞት መንፈስ የመቅሰፍት መንፈስ በላዩ ላይ ያስተናግዳል አንዳንድ ጊዜ አይታችሁ እንደሆነ ሌሊቱን ሙሉ በላዩ ላይ ብዙ ነገር ሲያረጉ ውለው አንዳንዱ ሲነሳ ፓራላይዝ ሆኖ ይነሳል አንዳንዱ ሞቶ ይነሳል አንዳንዱ ደግሞ እዛው እንዳለ ተቀስፎ የሆነ አካሉ የሆነ ነገር ሆኖ አንዳንዱ ደግሞ ከመኝታ ሳይነሳ ሌሊት ላይ ስልክ ተደውሎ የሆነ ሰው መርዶ ይነገረዋል የሌሊት ግርማን ያላሰረሰው በመንፈስ ዓለም ላይ ከባድ መሆን አይችልም መናፍስቶች ናቸው ለይቶ እንደሚሰሩ እወቅ በሉት እስቲ አንድ ሰው አጠገባቸው ያለው የሌሊት ግርማ የሚባል አለ በሉት ይሄ መንፈስ በሉት ያዚም መንፈስ ነው ስንቶቻችሁ ሁለት ቀን ሶስት ቀን በጣም ትበረቱና በሶስተኛው በአራተኛው ቀን በቃ አልጋው ብሎ ለጥ ብሎ በቃ ሲነጋ ነው ትዝም ይለው ለሊቱ ጉዳይ ነው የሌሊት ግርማ መጫወቻ ያረገው ጆቻችሁ ነው ዛሬ ስትቀቡ አሜን አሜን አላለም አንድ ሰው ዛሬ የእግዚአብሔር ቅባት ላያችሁ ላይ ሲመጣ ለሊቱንም በቁጥጥራችሁ ስር ቀኑንም በቁጥጥራችሁ ስር ታረጋላችሁ በሌሊት ላይ በእናንተ የሚሰራ ጨለማ አይኖርም በቀን ላይ በእናንተ የሚሰለጥል ጨለማ አይኖርም የእግዚአብሔር ቅባት በኃይል በላያችሁ ላይ ይመጣል አሜን አላለም አንድ ሰው የቀን ፍላጻል ሌላ ጊዜ እናንተ ያስተማርኩትን ነገር በዩቲዩብ ላይ ወይም ደግሞ በቴሌቪዥን ላይ ሲለቀቅ ማየት ትችላላችሁ እኔ ግን አሁን የምናገረው እግዚአብሔር አምላክ እንዲቀባችሁ የምትፈልጉ ሰዎች አለ ፐርፐዝ መኖር ማቆም አለባችሁ መጽሐፍ ሲናገር ስለዛች ሴት ይናገራል በሴት ስለምትመስለው ሰይጣን ምን አለው አልኳችሁ ስትራቴጂ አለው አሜን አሜን እንደዚህ ላል ስለሷ ሲል ሁከተኛና አባያ ናት ይልና የምትሰራቸውን ስራዎች በዝርዝር ያስቀምጣል ምን ያረጋል እግሯ በቤት አይቀመጥም ዟሪ ሰው አይቀባም ማዳብ ያሽውባ እንግዲህ አንድ ነገር ንገረኝ ካልኩ እግሯ በቤት አይቀመጥ አንዳንድ ሰው ጠዋት ስለግ በደንብ ለብሶ ፊቱን ተቀባብቶ ምን ብሎ ስታገኙት እንደነ ደናል ወዴት ነው የምትሄዱት ስሉት ቆይቶ ነው የሚመለስ የት እንደሚሄድ ያቀ እዛ ጫፍ ድርሶ ሊመለስ ነው መንፈስ አለበት ዛሬ ነፃ ይወጣል አንድ ሰው አሜን አላለም እግሯ በቤት አይቀመጥም ስፒሪት ነው በነገራችን ላይ ምንም መቀመጥ የማይችሉ ሰዎች አሉ ገብቶባቸዋል ጆቻችሁን አንሶ አማኒያክ ሎቭራ ባጋዲያማስ ጸልይ ወይ ቃላን በብትሉት መጽሐፉ ላይ ነው የሚተኛው ሰውዬው ምክንያቱም ተይዞ ነው ዛሬ አንድ መፈታት የሚፈልግ ሰው ያለ አላማ ዝም ብሎ ታጥቦ ጠዋት ተነስቶ ፀሐይ ቀቅሎት የሚመለስ ዘዋሪ መንፈስ የኤልዛቤል መንፈስ ነው እግዚአብሔር አምላክ ይወጋዋል ዛሬ አንድ ሰው ጮሆ ይወካ ይበልሲ መቀባት ትፈልጋላችሁ ከመዞር በእግዚአብሔር ህልውና ፊት መቀመጥ አዘውትሮ አጠገባቸዋል ምን ያዞራል በሉት እስቲ ዛሬ ትፈታል በሉት አምላክ ይፈታል በሉት ስትፈታ በሉት የእግዚአብሔር ቅባት ይመጣባል አሜን አሜን ሲያብራራው ቁጥር 12 ላይ አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች ይላል ወይ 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 ማን ነው የመንፈስ ያለበት ዛሬ ጆቻችሁን አንሶ አንድ ጊዜ በጎዳና አንድ ጊዜ በአደባባይ አንድ ጊዜ በየማዕዘኑ የምታደባ ስፒሪት አለች የሚገርመው ነገር አገኘችው ያዘችው ነው የሚለው
እንደዚህ እዛዚ የምትሉ ሰዎች ዝም ብላችሁ እንዲንዲ የምትዙሉ ሰዎች የእግዚአብሔር መንፈስ ያገኛችሁ ነገር ግን የሚያገኛችሁ ልንገራችሁ ይሄ መንፈስ ይሄ ጨለማ መንፈስ ልክ መጻፉ እንደሚል ያገኛችኋል ይይዛችሁ ይ ቆይ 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 እኮ ነው ትልቁ ችግር ያልኩት ገብቷችኋል ወይ ይሄ የክፉ መንፈስ አንድ ጊዜ በጎዳና አንድ ጊዜ በአደባባይ አንድ ጊዜ በማዘኖች ሁሉ ምትላለች ታደባለችልና 14ኛው ቁጥር ላይ ዋይ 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 አጠገባቸው ያለው ሶፓል ፕሊስ ገብቶ ነው ወይ የሰማህ ያለው በሉት እዚህ ቁጥር 13 ላይ ያዘችው ይላል ትያዛለ አጠገባቸው ያለው ሰው ተጠንቀቅ በሉት ብዙ ሰው በዚህ መንፈስ ተይዞ የእግዚአብሔርን ቅባት እራባለሁ ይላል ጌታው ይቀባኝ ይላል ግን ቅባት የለም ምክንያቱም ምልክቱ አለ አሁን የተናገርኩት ምልክት አለ እዛ ሲዟዟር ይዘዋለች ተጠራርቶ በሐሜት ወንበር ላይ በዋዘኞች ወንበር ላይ የሚቀመጥ እሺ ባክ ትቀልዳለህ እንዴ እንዴው ይጣፍጣል ጮማ የሚቆርጥ ነው የሚያስለው ሲያወራ ምንም ምክንያት የሌለው ወንድሜ ነግራለሁ አንተ ላይ ቅባት አይመጣም ዛሬ እስቲ አንድ ሰው ይራገፍ ይበል እስኪ አንድ ሰው ጮሆ አራግፍ ከላይ ላይ ጌታ ሆይ በል ይራገፍ በሉ ሲጮሁን እግዚአብሔር አምላክ ዛሬ ቅባት ለሚፈልጉ ሰዎች በህይወታችሁ ላይ አሁን ያየሁትን የተናገርኳችሁን ነገሮች ጠቅላላ ያያችሁ ሰዎች ከላያችሁ ላይ እንጨት እንደሚሰበር እግዚአብሔር ይሰብርላችኋል አሁን ገመድ እንደሚቆረጥ ከላያችሁ ላይ ይቆረጣል የእግዚአብሔርን መንፈስ ብቻ ትሞላላችሁ ምክንያት የሌለው ሩጫ ታቆማላችሁ አለበለዚያ በጨለማ ዓለም ሰለባ ነው የምትሆኑት በጌታ በኢየሱስ ስም እግዚአብሔር አምላክ ከላያችሁ ላይ ያነሳል ለመቀባት የሚፈልግ ሰው አለ መጀመሪያ ምን ይተዋል ክፋት አሜን አሜን እውነተኛ አማኝ ከክርስቶስ ጋር የተቀበረ ለኃጢአት አይኖርም ከእንግዲህ ወዲህ ለኃጢአት እንዳንኖር ሞቱን በሚመስል ሞት ከክርስቶስ ጋር በጥምቀት እንቀበራለን ዛሬ በኢየሱስ ስም እኔ አሜን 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 አው የተቀበራችሁ ሰዎች ተቀብራችሁ እንድትቀሩ ቃል አወጣለሁ ዛሬ አሜን እረ ጉድ እንዳትሉ አሜን አሜን በአዲስ ህይወት እንድንመላለስ ትንሳኤውን በሚመስል ትንሳኤ ከክርስቶስ ጋር እንነሳለን አሜን የተነሳችሁት ለኃጢአት አይደለም የተነሳችሁት አዲስ ህይወት ለመኖር ነው አሜን የትንሳኤ ህይወት ነው ይሄ ሁሉ ጊዜ ውስጣችሁ የእግዚአብሔር ቅባት እየመጣ ሪፍሬሽ ያረጋችሁ እያደሳችሁ እየቀየራችሁ እየተሞላችሁ መፍሰስ ትጀምራላችሁ እግዚአብሔር አምላክ እንዲህ ያለውን ሰው ይፈልጋል አሜን ሲጆቻችሁን አንሶ አይዞ እግዚአብሔርን ኃይል አያለው ላይ ይላል ውስጡ ነደደ ይሄ ሰው እግዚአብሔር እጅ በላይ ላይ ተመጣለች ወንድሜ አሜን አሜን ጆቻችሁን አንሶ እርምን ማስወገድ የማይችል ሰው እግዚአብሔር ይጸየፈዋል ያ ሰው ደግሞ በህይወቱ አንድም ረብ ያለው ነገር ሳያገኝ ከእግዚአብሔር መንፈስና ዓለም ጋር ሳይገናኝ ባክኖ ይቀራል ዛሬ ለጌታ ለኢየሱስ ክርስቶስ ክብር እኔ እግዚአብሔር አምላክ አርግ ያለኝን ነው ማረገው እኔ መስበክ ከጀመርኩ ቁጭ ብድግ አረጋችኋለሁ ግን እግዚአብሔር ተናገር ያለኝን ነው የምናገረው ዛሬ ዝም ብዬ ቁጭ ብድግ ባርግ ብቻ አይደለም አንተ አንሳው እጆች እስቲ ጌታ ሆይ በል ዛሬ ከላይ ላይ እንዳልቀባ ቅባት በኔ ላይ እንዳይንቀሳቀስ እንዳይመጣ የሚከላከለውን ይሄንን መንፈስ ከላይ ላይ አሁን ምታው አሜን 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 ኢየሱስ ክርስቶስ ይባረክ የእግዚአብሔር መንፈስ በላያችሁ ላይ ሲሞላባችሁ ሁለንተናችሁ ማንጸባረቅ ይጀምራል
እስኪ አንድ ሰው አሜን ይበል። ጌታ ስም የተባረከ ይሁን። በሄዳችሁበት ሁሉ ማፍራት ትችላላችሁ። እስኪ አፈራሉ በሉ። እዛ በዱባይ አራተኛ ቤተክርስቲያን አለ እና ምናልባት በሶሻል ሚዲያ አይታችሁ ከሆነ ኢትዮጵያ ነው ወይስ ሰው እንደዚህ ያለ ብዙ? አይ እግዚአብሔር አምላክ ይባረክ። መንፈስ ካለባችሁ በሄዳችሁበት ቦታ ሁሉ ማፍራት ትችላላችሁ። እስኪ አንድ ሰው ጮሆ አፈራሉ ይበል። የነካውት ነገር ሁሉ በሉ ያፈራል። እና የሚገርም የእግዚአብሔር ኃይል ጊዜ ነበረ። ለሶስት ቀን ከተማይቷ ዛ እንግዲህ የሙስሊም አገር ነች፣ ግን የእግዚአብሔር እሳት በዛ መጠን ሲነድ አይተን አናቅም አሉ። ከባድ ጊዜ ነበረ። እግዚአብሔር አምላክ የተባረከ ይሁን። አንድ ሰው ጮሆ አሜን ይበል። እስኪ አንድ ሰው እጆቹን አንስቶ ጌታ ሆይ በሉ እስቲ። ዛሬ የማይገባውን አንተም ማትፈልገውን ከውስጥ ያውጣና ቅባትህን በላዬ ላይ አፍስሰው። አሜን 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 አሜን። እስኪ አንድ ሰው አፍስሰው ይባል። እስኪ አንድ ሰው አፍስሰው ይባል። የእግዚአብሔር መንፈስ በላያችሁ ላይ ሲመጣ አይኖቻችሁ ይከፈታሉ። ስንቶቹ አይኖቹ እንዲከፈት ይፈልጋል? አይኑ ያልተከፈተ ሰው የታወረ ሰው ፈሪ ነው። ይፈራል። ሁኔታ ያሰገዋል። የሆነ ነገር ያሰገዋል። የሚያየው ነገር ሁሉ አይመቸውም። ያልተከፈተ ሰው የግያዝ አይነት ሰው ነው። መጽሐፍ ቅዱስ ሲናገር ኤልሳና ግያዝ አንድ ቤት እያሉ ሶርያውያኖች መጥተው የኤልሳን ቤት የኤልሳን መንደር አካባቢ ከበቡ ይላል። በአደገኛ ፈረሶችና ተዋጊ ቤታቸው እንዳለ ተከበበ። ሲከበብ ግን ኤልሳ ጮኸ የሚል ቦታ የለም። ኤልሳ አይኖቹ የተከፈቱ ናቸው። አንድ ሰው አሜን አላለም? ግያዝ ግን ምን ይላል? እጅግ ጮኸ ይላል። ወዮ ጠፋን አለ ይላል። ኤልሳ ምን አረገ? እጆቹን አንሳና አንስቶ እንደዚህ አቤቱ ያይ ዘንድ አይኖቹን ክፈት። በቃ እንደዚህ አይነት ፈሪ ሰው አይኑ ብቻ መከፈት ነው ያለበት፣ ምክንያቱም የሚያየው ነገር ያናውጠዋል። አባ ስለ ቀባኝ አመሰግናለሁ። አንዳንድ ጊዜ ሰው የሚሸበርበት ነገር ሁሉ እኔን አያሸብረኝም። እግዚአብሔር ስሙ ይባረክ። ለምን? የቀባኝን አውቃለሁ። እጆቻችሁን አንሱ። በኑሮ አትቸገሩም፣ በምታዩት አትፈሩም፣ በምታዩት ነገር አትናወጡም፣ የሆነ ነገር አያሰጋችሁም። ማንም ምንም ቢሆን ምንም ጉዳይ አይኖራችሁም። ለምን? አይኖቻችሁ ከተከፈተ እግዚአብሔር እንዴት እንደሚሰራ ታውቃላችሁ። ስለዚህ አይኖቹ እጆቹን አነሳና ያይ ዘንድ አይኖቹ ምን በል ክፈት። አይኖቹ ሲከፈቱ መጀመሪያ ያቆመው ጩኸት ነው። ወዮ ያለው ሰውዬ ሲያይ የእሳት ሰረገላና ፈረሶች በኤልሳ ዙሪያ አየ ይላል፣ በቤቱ ዙሪያ አየ። ያን ጊዜ ዝም አለ ይላል። እዚህ ውስጥ ስጋት ያለባችሁ ሰዎች መፍትሄው አንድ ነገር ነው። የእግዚአብሔር ቅባት በላያችሁ ይመጣል። ሲመጣ ግን መጀመሪያ መንፈሳዊ አይናችሁ ቦግ ማለት ይጀምራል። አይኖቻችሁ ሲከፈት ምን ይሆናል? ማረፍ ትጀምራላችሁ። የሚታየው ነገር አያሰጋችሁም። ጨለማ በየትኛውም አይነት ፍጥነት በህይወታችሁ ላይ አድቫንቴጅ ለማግኘት ቢሯሯጥ እናንተ ምን ትላላችሁ? ትስቃላችሁ። እጆቻችሁን አንሶ ዛሬ እግዚአብሔር አምላክ ታሪክ ይቀይር። አሜን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።